እሺ ደህና አዳራችሁ ደህና ዋላችሁ። በዛሬው ቪዲዮአችን የምናየው ዲስከቨሪ ኦፍ ኤሌክትሮን የሚለውን ነው። የኤሌክትሮን መገኘት ወይንም የኤሌክትሮን ግኝት እና ማን እንዳገኘው እናያለን። ካቶድ ሬይስ። እሺ one of the first experiments on subatomic particles was carried out by the English physicist J.J. Thomson in 1897. በሰብአቶሚክ ፓርቲክሎች ከተሰራው ከመጀመሪያ ኤክስፔሪመንቶች አንዱን ያካሄደው ማን ነበር? ጄጄ ታምሰን ነበር። መጀመሪያ በቀደም ስለ ጆን ዳልተን አይተን ነበር። ጆን ዳልተን ለመጀመሪያ ጊዜ በሞደርን ኬሚስትሪ ለመጀመሪያ ጊዜ ኤክስፔሪመንት አድርጎ ስለ ፓርቲክሎች ለምሳሌ ስለ አተም ነበር እሱም ያደረገው። ይሄ ግን ሰብአቶሚክ ፓርቲክል ነው። ስለ አተም ሳይሆን ሰብአቶሚክ ፓርቲክል ለመጀመሪያ ጊዜ ኤክስፔሪመንት ያካሄደው ጄጄ ታምሰን ነበር እና 1897 በ1897 ለመጀመሪያ ጊዜ በሰብአቶሚክ ፓርቲክሎች ነበር ያካሄደው። Figure 1.1 shows an experimental apparatus similar to the one used by Thomson. እዚህ ጋር እንደምታዩት በዚህ ስዕል ጄጄ ታምሰን የተጠቀመው መሳሪያ እንደዚህ አይነት ነበር። እዚህ ጋር ሁለት ኤሌክትሮዶችን ነበር የተጠቀመው፣ አንድ ኔጌቲቭ አንድ ፖዚቲቭ። እዚህ ጋር ካቶድ እና አኖድ ሁለቱን ተጠቀመ። ከዛ እዚህ ጋር ከውስጡ ከዚህ ነገር እንደ ሃይላንድ ነገር ነው የሆነ ከዙ አየር ይመጠጣል፣ አየሩ ወደ ውጪ ይወጣል። ከዛ በዚህ ጋር ኤሌክትሪካሊ ቻርጅድ ፕሌትስ፣ ይሄ በፖዚቲቭ ቻርጅ ያለው ነው፣ ይሄ ደግሞ ኔጌቲቭ ቻርጅ ያለው ነው። ኤፌክቱን ለማየት ነው ይሄንን ነገር የተጠቀመው። እዚህ ጋር አሁን ካቶድ አለ። እዚህ ጋር ሃይ ቮልቴጁን ተርን ኦን ሲያደርገው ከዚህ ኤሌክትሮኖች ይወጣሉ። ኤሌክትሮኖች ኢጀክት ከዚህ ሆኑና በዚህ ቀዳዳ እዚህ ጋር ሃይ ቮልቴጅ ተርን ኦን ሲደረግ ኤሌክትሮኖች ከዚህ ከካቶድ ይወጣሉ፣ በዚህ ያልፋሉ። ከዛ እነዚህ ቻርጅ ያልሆኑ ነገሮች ቢሆኑ ቀጥ ብሎ ነበር የሚሄደው፣ ቀጥ ብሎ ሆኖ እዚህ አካባቢ ያልፍ ነበር። ግን እዚህ ጋር አሁን እዚህ ጋር ፖዚቲቭ ስላለ ኤሌክትሮኖች ወደ ታች ዘንበል ይላሉ። ይህ ምን ያመለክታል? ኤሌክትሮኖች ኔጌቲቭ ቻርጅ እንደነበራቸው ያመለክታል። እንደዚህ አይነት ነገር ተጠቅሞ ነበር። ይሄንን አይነት አፓራተስ ነው የተጠቀመው። እስኪ ቀጥለን In this apparatus, two electrodes from a high voltage source are sealed into a glass tube from which air has been evacuated. እንዳልኳችሁ አየር ተመጦ ከውስጡ በወጣው ሁለት ኤሌክትሮዶች ተጠቅመውበታል። The negative electrode is called the cathode, the positive one the anode. ይሄው እንደምታዩት ፖዚቲቭ አኖድ ነው። እዚህ ጋር ፖዚቲቭ አኖድ ነው እና ኔጌቲቭ ካቶድ ነው ኤሌክትሮዶቹ ማለት ነው። እና when the high voltage current is turned on, the glass tube emits a greenish light. ይሄ ሃይ ቮልቴጅ እዚህ ጋር እንደምታዩት ሃይ ቮልቴጅ ተርን ኦን ሲደረግ ይሄ ነገር ከካቶዱ አረንጓዴያማ ነገር አረንጓዴ ከለር ያለው ብርሃን ይወጣል። ያው እንደምታዩት እዚህ ጋር በስዕሉ አረንጓዴ ነገር ነው እና ይሄ ኤሌክትሮን ቢም ነው። ግን አረንጓዴ ይሄ አረንጓዴ ከለር የመጣው ደግሞ ከግላስ ቲዩቡ ጋር ኤሌክትሮኑ ባለው ኢንተራክሽን ነው። Experiments show that this greenish light is caused by the interaction of the glass with the cathode rays. cathode rays ከግላሱ ጋር ባለው ኢንተራክሽን ምክንያት የተፈጠረ ነው ይሄ ብርሃን አረንጓዴ ብርሃን ማለት ነው። rays that originate from the cathode እና cathode ray የተባሉት ከካቶድ የሚመነጩ ስለሆኑ ነው። ከካቶድ ወደ አኖድ የሚሆኑ ስለሆኑ ካቶድ ሬይስ ይባላሉ ማለት ነው። After cathode rays have been negative, after the cathode rays leave the negative electrode, they move toward the anode. እዚህ ጋር እንደምታዩት
ካቶዶች ኔጌቲቭን ከኔጌቲቭ ለቀው ሲወጡ ወደ ፖዚቲቭ ነው የሚሄዱት። እዚህ ጋር የሚያወልቃችሁ ዝንባሌውን ወደ ኔጌቲቭ ነው። ከዚህ ጋር መጀመሪያ ከካቶዱ ይወጡና ወደ አኖዱ ይመጣሉ። ግን ሰንጥቀው ከዚህ ሲሄዱ እዚህ ጋር ዝንባሌ እዚህ ጋር ፖዚቲቭ ፕሌት ወደ ፖዚቲቭ ፕሌት ያዘነብላሉ። where some rays pass through a hole to form a beam ያው እንደምታዩት የተወሰኑ በሆሉ በኩል ያልፋሉ። ከዚህ ጋር ተመንጭተው ይሄ ነገር የተወሰኑትን ቢገትራቸው እንደ አንዳንዶቹ በዚህ ያልፋሉ ማለት ነው። this beam bends away from the negatively charged plate and towards the positively charged plate ያው አሁን እንዳየነው ማለት ነው። ይሄ ቢም ከኔጌቲቭ ራቅ ይላል፣ ግን ወደ ፖዚቲቭ ጠጋ ይላል ማለት ነው። what did Thomson conclude from this observation? አሁን ከዚህ ነገር ደግሞ የጄጄ ታምሰን ውሳኔ ምን ነበር? አሁን እንደምታዩት ከኔጌቲቭ ይሸሻሉ ወደ ፖዚቲቭ ይጠጋሉ እና ከዚህ ነገር የሱ ውሳኔ ምን ነበር? ይህንን አይቶ እሱ የወሰነው ምንድነው? ኤሌክትሮኖች ኔጌቲቭ ቻርጅ እንዳላቸው፣ ምክንያቱም ተመሳሳይ ቻርጆች ይራራቃሉ፣ አንዳንዳቸውን ይገፋፋሉ፣ ሪፐልስ ያደርጋሉ። ግን ተመሳሳይ ሲሆኑ ተቃራኒ ሲሆኑ ይሳሳባሉ። ይህንን በማየት ኤሌክትሮኖቹ ኔጌቲቭ ቻርጅ አላቸው ብሎ ወደዚህኛው ኮንክሉዥን ነው የደረሰው ማለት ነው። ለዚህኛው ጥያቄ መልሳችን የሚሆነው እሱ ነው። Figure 1.1 shows a similar experiment in which cathode rays are seen to bend when a magnet is brought toward them. እዚህ ጋር እንደምታዩት ተመሳሳይ ኤክስፐሪመንት ጄጄ ታምሰን በኤሌክትሪክ መጀመሪያ እንዳደረገው አሁን ደግሞ በማግኔቲክ ፊልድ ያደርገዋል። ተመሳሳይ እዚህ ጋር ይሁት መጀመሪያ እዚህ ጋር the cathode rays እዚህ ጋር ይሁት the cathode rays beam travels from right to left. It's visible where it falls on the zinc sulfide. ያው ከቀኝ ወደ ግራ ይጓዛል እና በዚንክ ሰልፋይድ ስክሪን ነገር አለው በሳ ነገር ላይ ሲያርፍ ይታያል። እዚህ ጋር ይሁን the beam of negative particles bends downward as the south pole of the magnet is brought toward it. የማግኔቱ ሳውዝ ፖል ወደ ኤሌክትሮኑ ሲመጣ ወደ ሳውዝ ነው ይሄ እንትን ያደርገው። እዚህ ጋር ደግሞ ማግኔቱ ወደ ላይ ሲቀየር እዚህ ጋር ነው። እዚህ ጋር ማግኔቱን ወደ ላይ እንትን ሲገለብጡት ደግሞ ይሄ ቢሙ አቅጣጫውን ይቀየራል። ያላችሁ እዚህ ጋር ወደዚህ ነበር ቢሙ እዚህ ጋር ነበር። አሁን እዚህ ጋር ደግሞ አቅጣጫውን ይቀየራል። Thomson showed that the characteristics of the cathode rays are independent of the material making up the cathode. እና ታምሰን ምንድነው ያሳየው? ይሄ የነዚህ የቢሞቹ ካራክተር Thomson showed that the characteristics of the cathode rays are independent of the material making up. ይሄንን ካቶድ ሬዎች አሁን በማቴሪያል ላይ ዲፔንድ አይሆንም። ይሄ የሱ ካራክተሪስቲክ አሁን ለምሳሌ ከኔጌቲቭ እየራቁ ወደ ፖዚቲቭ ደግሞ ይጠጋሉ። ግን ይሄንን ነገር እሱ ነገሮች ለምሳሌ ቢቀያየር ኤሌመንቶችን ቀያይሮ ሲሞካከር ተመሳሳይ ውጤት ነው ያደረገው። በዚህ ደግሞ ሊወስን የቻለው ምንድነው? ኤሌክትሮኖች በሁሉም ነገር ላይ እንዳሉ ነው። ምክንያቱም ነገሮችን ሲቀያየር ኤሌመንቶችን ቀያይሮ ሲሞካከር ተመሳሳይ ውጤት ስላገኘ ኤሌክትሮኖች በማንኛውም ነገር ላይ አሉ ብሎ ነው የወሰደው። ያው እዚህ ጋር he concluded a cathode ray consists of a beam of negatively charged particles or electrons and that electrons are constituents of all matter. እዚህ ጋር ኤሌክትሮኖች በሁሉም ማተር እንዳሉ ኔጌቲቭሊ ቻርጅድ ናቸው እና በሁሉም ነገር እንዳሉ ነው የወሰነው አሉ ብሎ እንደዚህ አይነት ድምዳሜ ላይ ደረሰ። by measuring the amount of deflection of a cathode ray beam in electric and magnetic fields of known strengths,
Thomson was able to calculate the ratio of the mass of an electron to its charge. እዚህ ጋር እንደምታዩት በኤሌክትሪክ እና በማግኔቲክ ፊልድ አፕላይ በማድረግ የኤሌክትሮኑን የክብደቱን ራሽዮ የክብደቱን ለቻርጅ ራሽዮ ማስ ቱ ቻርጅ ራሽዮ የምንሆን ለመድረስ ደረሰበት። እዚህ ጋር እንደምታዩት -5.686 times 10 to the power of -12 kilogram per coulombs የምለው ይሄ ማስ ቱ ቻርጅ ራሽዮ እንደማለት ነው። ይሄ ማለት ማስ ኦቨር ቻርጅ እንደማለት ነው። የኤሌክትሮንን ማስ ክብደቱን ለቻርጁ ሲካፈል የመጣው ቁጥር ይሄንን ነው። ግን ምንድነው እዚህ ጋር however he couldn't obtain either the mass or the charge separately ይኸውላችሁ የክብደቱን እና የቻርጁን ራሽዮ አገኘ። ግን የኤሌክትሮንን ክብደት ወይንም ቻርጁን ለየብቻ ማግኘት አልቻለም። ራሽዮዎቹን አገኘ ግን ለየብቻ የኤሌክትሮን ማስ ምን እንደሆነ የኤሌክትሮን ቻርጅ ምን እንደሆነ ማግኘት አልቻለም ነበር። እዚህ ጋር ደግሞ in 1909 Robert A. Millikan, an American physicist, measured the charge of the electron by measuring the effect of an electrical field on the rate at which charged oil drops fell under the influence of gravity. ዘጠነኛ ክፍል ላይ የተማራችሁ ትዝ ካላችሁ ኦይል ድራፕ ኤክስፔሪመንት ሚሊካንስ ኦይል ድራፕ ኤክስፔሪመንት የሚለውን ሌላ ጊዜ ቪዲዮን ከፈለጋችሁ ሳለኝ በሉኝ በኮሜንት አሳውቁኝ እሰራላችኋለሁ። ይሄ ለራሱ ቪዲዮ የሚያስፈልገው ኤክስፔሪመንት ነው። ይሄንን ኤክስፔሪመንት በመጠቀም ሚሊካን ደግሞ የኤሌክትሮንን ቻርጅ አገኘ። ታውላችሁ ማይነስ እዚህ ጋር እንደምታዩት -1.602 times 10 to the power of -19 coulombs ይህንን ነው ደረሰበት። He used this value in Thomson's mass to charge ratio to calculate an electron's mass to be 9.109 times 10 to the power -31 kilogram ይኸውላችሁ መጀመሪያ እሱ አሁን ባገኘው በቻርጅ በሱ በኦይል ድራፕ ኤክስፔሪመንት እዚህ ጋር በኦይል ድራፕ ኤክስፔሪመንት ያገኘው ይሄንን ነበር የኤሌክትሮን ቻርጅ። ደግሞ ይሄ ይሄ ቶምሰን ያገኘው ደግሞ የማስ ቱ ቻርጅ ራሽዮ ይሄንን አንድ ላይ በማገጣጠም የኤሌክትሮንን ማስ ደግሞ ማግኘት ቻለ ማለት ነው። ይኸውላችሁ ቶምሰን ቻርጅ ቱ ማስ ራሽዮ ማስ ቱ ቻርጅ ራሽዮ ብቻ አገኘ። እሱ ደግሞ ይሄንን ስለዚህ አሁን ስትጠየቁ መርሳት የሌለባችሁ ይሄ ቶምሰን ያገኘው ማስ ቱ ቻርጅ ራሽዮ ነው። ይሄ ሚሊካን ግን በኦይል ድራፕ ኤክስፔሪመንት ተጠቅሞ በኤክስፔሪመንቱ ያገኘው ይሄንን ቻርጁን ነው። ከዛ ደግሞ እነዚህን ሁለት ቫልዩዎችን በመጠቀም በቃ ካልኩሌት ተደረገ። ይሄን ማሱን ለማግኘት ምንም አይነት ኤክስፔሪመንት አላስፈለገውም። ቀጥታ ሁለቱንም በማገናኘት ነው ያ እንትን አባስቶ ምናምን አገኘ። ስለዚህ በሚቀጥለው ጊዜ ሬዲዮ አክቲቪቲ ኤንድ ዲስከቨሪ ኦፍ ዘ ኒውክሊየስ የሚለውን የምናየው ነው።